አልኪዳን እናት ማን ነው ሙዚቃ በስተጀርባ ያለው ሚስጥር? ውድ የአፍሮቲዩ ቤተሰቦች ሰላምታችን ይድረሳችሁ። በቅርቡ የምናደንቃትና የምንወዳት አልኪዳን ጥበቡ ወላጅ እናት ዝናሽ ማን ነው የተሰኘ አልበም ልታስደምጠን ነው። ወይዘሯ ለበርካታ አመታት የተለፋበትን ስራዋን በቅርቡ ለህዝብ ጆሮ እንደምታደርስ በስፋት እየተወራ ነው። ጥበብን የሚወድ መውለድና የኑሮ ሁኔታ የህይወት ውጣውረድ አያስቆመውምና ይኸው ከአያትነት በኋላ ለጥበብ ልጇን የሰጠችው አይበገሬዋ ወይዘሮ የመጀመሪያ ስራዋን ልታስደምጠን ነው። ወይዘሮ ዝናሽ የምንወዳት አርቲስት ቃል ኪዳንን ለማሳደግ ስትል ለበርካታ አመታት ወደ ሙያዋ ትኩረት ሳታደርግ መቆየቷ ይነገራል። የቃል ኪዳን ወላጅ አባት አቶ ጥበቡ ባለቤቱንም ሆነ ልጁን ወደ አርት ሙያ ውስጥ እንዲገቡ የማይፈቅድ እጅግ ኮስታራ ሰው እንደሆነ ልጃቸው ቃል ኪዳን ትናገራለች። አቶ ጥበቡ በቃል ኪዳን አንደበት እንዲህ ይገለጻሉ። አባቴ ለአርት ሙያ ያለው አመለካከት በጣም የወረደ ነው። ጥበብነቱን ሳይሆን ስርዓት አልበኝነት መስሎ ይሰማዋል። በልጅነቴ መጨፈር፣ መደነስ ብወድም አባቴ ግን ይህንን አይፈቅድም ነበር። አይደለም ዘፈንና ዳንስ ሊፈቅድልኝ፣ ፊደል ለመቁጠር ኤቢሲዲን በዜማ ማለት እንኳን ተገቢ አይደለም ይለኝ ነበር ትላለች። ቃል ኪዳን እንደምትናገረው በኋላ ወላጆቿ ተጣልተው በመለያየታቸው የእሷ የጥበብ ጉዞ ሊጀመር ችሏል። በህይወት መንገድ ላይ የሚያጋጥመው ብዙ ነው። እንኳን ሰውና ሰው እግርና እግርስ ሲጋጭል፣ ያውም ህልምህን የሚያሰዋ ህይወት ይቅርና የተደላደለ ኮሽታ ያልተሰማበት እከሌማ ተብሎ ምሳሌ መስጫ የሆነ ህይወትም ፈጣሪ ካላለው ይበተናል። የቃል ኪዳን ወላጆችም የገጠማቸው ነገር ከዓለም የተለየ አስገራሚ ነገር አይደለም። ምናልባትም የቃል ኪዳን መንገድ ወደ ጥበብ እንዲያመራ የሆነው በዚህ ምክንያት ቢሆንስ? ይህንን በመላመት አላልኩም፣ ተወዳጇ ቃል ኪዳን ከተናገረችው ተነስቼ እንጂ። ቃል ኪዳን ስለ ወላጆቿ መለያየት እንዲህ ትላለች። ወላጆቼ ከተጣሉ በኋላ እንዳልጨነቅና ሌላ ነገር ውስጥ እንዳልገባ በማለት የእናቴ የቅርብ ጓደኛ የሆነችው ድምፃዊት ሄለን በርሄ የዳንስ ትምህርት ቤት አስመዘገበችኝ ትላለች። የጉዞ ሀ ያለው እዚህ ጋ ነው። በነገራችን ላይ ድምፃዊት ሄለን በርሄ በኡዛዛ አሌና የሱዳን ዘፈኗና በበርካታ ስራዎቿ የምናውቃት ተወዳጅ የሙዚቃ ሰው የእናቷ የቅርብ ጓደኛና ለቃል ኪዳንም የጓደኛ ያህል አለፍ ሲልም የእህት ያህል የምትቀርባት ሰው ናት። በወላጆቿ ጸብ ጭንቀት ውስጥ እንዳትገባ በማለት የዳንስ ትምህርት ቤት ስትወስዳት የዳንስ ትምህርት ቤቱ ባለቤት አይታት ሞዴሊንግ በነፃ እንድትሰለጥን አደረገቻት። በሞዴሊንግ ስልጠና ውስጥ ደግሞ የተለያዩ ውዝዋዜዎችን መለማመድና የሳይኮሎጂ እውቀቶችን ማወቅ አስፈላጊ በመሆኑ ሁሉንም በአንድ ላይ እንድታገኝ ምቹ የሆነላት ቃል ኪዳንም በሁሉም ሙያዎች ሰለጠነች። በኋላም በአጋጣሚ ከአርቲስት ፍቃዱ በቅጽል ስሙ ባሪያው ጋር በአጋጣሚ ተገናኝተው የቲያትር ስልጠና እንድትማር ፈቀደላት። ከዚያም ቲያትር መስራትና በተለያዩ ፊልሞች ላይም መስራት ጀመረች። የእናቷን ዋጋ መክፈል ባዶ ያላስቀረችው እድል እጇን እየዘረጋች እንደምትቀበላት የሚነገርላት አርቲስት ቃል ኪዳን በተለያዩ ጊዜያት ለኢትዮጵያ ፊልም ፌስቲቫል እጩነት ቀርባለች። በተከታታይ 2 ዓመታትም የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ላይ ምርጥ ተዋናይ በሚል ድንቅነሽ ተብላ ሽልማት ተቀብላለች። በየቃለ መጠይቋና በየሽልማት ፕሮግራሞቿ ላይ ስለ እናቷ ለመናገር ስትጀምር እምባ የሚቀድማት ውዷ ተዋናይ ቃል ኪዳን ጥበቡ በቅርቡ በገበያ ላይ ስለሚውለው የእናቷ ስራም እንዲህ ብላለች። ዝናሽዬ እናቴ፣ ያንቺ ስኬት፣ ያንቺ ሀብት፣ ያንቺ ዝና እኔ ልጅሽ ነኝ። ሁሌም እኔ እንዳያንስብኝ
እኔ እንዳይጎልብኝ ነው የምትለፊው። እኔ በውበትሽ ውስጥ ውብ ሆኜ እንድታይ ተሰጦሽን ሳይቀር ሰዋሽልኝ። የሚያንስ ነገር ሳይኖርሽ አንሰሽ ከፍ አረግሽኝ። አንቺ እኔን እኔን ስትይ ራስሽን ብትረሺም የማይረሳው አምላክ ከሰጠሽ መክሊት ጋር አገናኘሽ። እናቴ አንቺ የዓለም ጥሩ ነገር ሁሉ ይገባሻል። ምንም ነገር አድርጌ ብከፍልሽ አንቺ ካደረግሽልኝ ጋር ሲወዳደር ምንም ነው፣ ከምንም አይቆጠርም። ከማህፀንሽ ወጥቼ በእቅፍሽ ከገባውበት ጊዜ ጀምሮ እያዜመ ያሳደገኝ ድምፅሽ በዓለም ላይ ከሰማሁት ጥዑም ዜማ ሁሉ የበለጠ ጥዑም ነው። ታዲያ እኔ የሰማሁትን ጥዑም ዜማ ዓለም የሚሰማበት ጊዜው ደረሰና እኔን እያንጎራጎረ ያሳደገው መረዋው ድምፅሽን ለሕዝብ እንድታሰሚ ሁሉን በጊዜው የሚያከናውነው የድንግል ማርያም ልጅ ፈቃዱ ሆነ። የጋን ውስጥ መብራት ሆነሽ እንዳትቀሪብኝ ጋኑን ለሰበረው አምላክ ብርሃንሽን እንዲታይልኝ ላደረገው ጌታ ምስጋናዬ ብዙ ነው። እግዚአብሔር የመወደድን ጸጋ አብዝቶ ይስጥሽ። ጥበብ በእጁ ናትና የጥበብ ካባ ያልብስሽ። ካንቺ ገና ብዙ ጠብቃለሁና አምላክ በሞገሱ ከፍ አድርጎሽ ፈገግታሽን ያሳየኝ። እናቴ ኑሪልኝ፣ በጣም እወድሻለሁ ስትል ስለ እናቷ ስራ የተሰማትን ደስታ ገልጻለች። ውድ የአፍሮቲዩብ ቤተሰቦች፣ በጥበብ የተገነባው የነቃል ኪዳን ቤት ውስጥ ያሉት እናትና ልጅ ብቻም እንዳልሆኑ ይታወቃል። ባለቤቷ ታሪኩ ብርሃኑ ባባም የዚህ ቤተሰብ አካል ነው። ሁለቱ ጥንዶች በበርካታ የሀገራችን ፊልሞች ላይ ምርጥ ብቃታቸውን በተደጋጋሚ እያሳዩን እንደሆነም ይታወቃል። በጥበብ የተሰበሰበው ቤተሰብ ዋና የሆነችው ለወላጅነት ዋጋዋ ክፍያ የሚሆን ተመን እንደሌለ በልጇ ቃል ኪዳን የሚነገርላት ድምፃዊት ዝናሽም ለስድስት ዓመታት የተለፋበት ነው የተባለውን አልበም ይዛ እየመጣች ነው። ወዳጆቼ፣ የሚመሽ ቀን የለም ዋናው መሽቶብኛል አለማለት እንጂ አያስብልም ትላላችሁ? ወልዳ አሳድጋ ዳግም አያቶና የልጅ ልጇንም ጭምር የምትንከባከበው የቃል ኪዳን እናት ታሪክ ብዙ ያስተምረናል። ቃል ኪዳን ስለ እናቷ ቃል ያጥራታል። እውነት ነው፣ የማንም እናት የምትገለጽበት፣ የምትነገርበት፣ የምትወደድበትና የምትወደስበት ልክ ያንሳታል እንጂ አይበዛባትም። ከብዙ ጀግኖች ጀርባ አንዲት ጀግና ሴት አለች የሚባለው አባባል የተለመደ ነው። ታዲያ ለባሏ ጀግና የሆነች እናት ለልጇስ አትበልጥም የሚል አለ? ዳሩ በባሏ ጀግና ያልተባለችውም ብትሆን ለልጇ የሚበልጣት የሌለ የጀግኖች ጀግና ናት፣ እናትም አባትም የምትሆን። የብዙ የሀገራችን ሴቶች ታሪክም እንዲህ ነው። ከቃል እናት ጥንካሬን እንማርና መክሊታችንን አንድ ቀን ፍሬ እንዳለው እናስብ። በፍሬዎቻችን ማበብም የእኛ ብርቱ ማንነት ይገለጻልና እንበርታ ማለት እፈልጋለሁ። በዚሁ እግረ መንገዴን ሳልነግራችሁ የማላልፈው ነገር ድምፃዊት ዝናሽ የሙዚቃ ችሎታ ባለቤት ብቻ ሳትሆን የምርጥ ተዋናይነትም ብቃት ያላት መሆኗን ሰምተናል። ይህን ቤተሰብ በአንድ አጣምሮ የሚያሳየን ጥሩ ፊልም ወደፊት ይመጣል ብለን እናስባለን። ቃል ኪዳን በአንድ ቃለ መጠይቋ ላይ እንደተናገረችው ከሆነ ከባለቤቷ ከተዋናይ ታሪኩ ብርሃኑ ጋር በአንድነት የተወኑበት ፊልም እንዳለና እስካሁን እንዳልተለቀቀ ሰምተናል። እናቷንም ያካተተ ይህንን የጥበብ አዝመራ የሚዘመርበት፣ የሚተወንበት፣ የሚዘፈንበትና የሚደነስበት አንድ መድረክ የሚወጣው ቤተሰብ በአንድ ያጣመረ ፊልም እናይ ዘንድ የሀገራችን የፊልም ባለሙያዎች ምን አስበው ይሆን? በቀጣይ እድሜና ጤና ሰጥቶ ያቆየንና እነሱንም በበረከት በደስታ በሰላም ያቆይልንና በቀጣይ የምናየው ይሆናል። ውድ የአፍሮቲዩብ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። ስለ ድምፃዊት ዝናሽ ስራና ስለ ቤተሰቧ ብቻም ሳይሆን
ስለ ሁላችንም ስጦታ እንድናስብ ጥቂት ትምህርት ይለግሳል ብለን ተስፋ እናደርጋለን። ሁሌም ከኛ ጋር ለመሆን ሼርና ሰብስክራይብ በማድረግ ይቀላቀሉን እንላለን።